ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያን ኤዱኬሽን ቤተሰቦች የግሬድ 10 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 4 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ሴክሽን 3.4 the youngest modulus ይሆናል። በዚህ ሴክሽን ስር ከቨር የምናደርጋቸው ቶፒኮች እዚህ ጋር እንደምትመለከቱት እነዚህን በዋነኝነት 3 ቶፒኮች ከቨር የምናደርገናል። ከዚህ ቀደም በነበረ ሴክሽን ላይ ስለ ሞዱለስ አይተናል። እንዲሁም ደግሞ ሞዱለስ በ3 አይነት እንደሚመደቡ እናውቃለን። the youngest modulus, the bulk modulus and the shear modulus። በዚህ ሴክሽን ስር ከሶስቱ አንዱ የሆነውን the youngest modulus ከቨር የምናደርግ ይሆናል። the youngest modulus was created by the scientist named Young። በስሙ ነው እዚህ ጋር የተሰየመው ማለት ነው ያንግ ተብሎ። ይህ ሳይንቲስት እዚህ ጋር እንደምትመለከቱት ቶማስ ያንግ was an English physician and physicist who described the elastic properties of a solid undergoing tension or compression in only one direction። እንግዲህ ይህ ዴፊኒሽን እዚህ ጋር የምትመለከቱት ከዚህ እኛ ካለንበት ምዕራፍ አንጻር የተቀመጠ ዴፊኒሽን ነው እንጂ ይህ ግለሰብ ብዙ ነገሮች ውስጥ እንዲሁም ደግሞ ብዙ ነገሮችን የሰራ ሳይንቲስት ነው ማለት ነው። በዋነኝነት he described the elastic properties of a solid and solid material ያለውን elastic property ያጠና ግለሰብ ነው። undergoing tension ያም ደግሞ through tension and compression። ቴንሽን ማለት ያ ኦብጀክት ሳይዙ ሲጨምር ማለት ነው። እንዲሁም ደግሞ ኮምፕረስ ስናደርገው ሾርተኒንግ ስናደርገው in only one direction በአንድ በተወሰነ ዳይሬክሽን ላይ ብቻ። ስለዚህ ያንግ ሞዱለስ እንደ አጠቃላይ ምንድን ነው የሚለን? Young's modulus is the elastic modulus when deformation is caused by either tensile or compressive stress። Young's modulus ማለት is an elastic modulus የዚህም ደግሞ መሰረቱ ወይ ደግሞ ኮዙ ምንድነው ሊፈጠር የሚችልበት ያ ዲፎርሜሽን by tensile and compressive stress ነው። ላዩ ላይ የምናሳርፈው ስትረስ ወይ ቴንሳይል ነው ወይም ደግሞ ኮምፕሬሲቭ ነው። and it measures the stiffness of a solid material። አንድ ማቴሪያል ምን ያህል ስቲፍ ነው፣ ምን ያህል የመርዘም እንዲሁም ደግሞ የማጠር ኤቢሊቲ ያለው የሚለንን ያንን ሜጀር ያደርግልናል ማለት ነው። the magnitude of the strain produced is same whether the stress is tensile or compressive። ይህን ነገር እንደ ኖት መያዝና ማወቅ ተገቢ ነው። ቴንሳይልም ቢሆን ኮምፕሬሲቭ በአንድ ኦብጀክት ላይ የሚያርፈው ስትሬን አንድ አይነት ነው ማለት ነው። ማግኒቲዩዱ ምንም የሚቀያየር አይደለም፣ ሴም ነው። ስለዚህ ይህንም ስናስቀምጠው youngest modulus is the ratio of the tensile or compressive stress እዚህ ጋር እንደምትመለከቱት youngest modulus tensile stress divided by the stress to the longitudinal strain በስትሬኑ የምናካፍል ይሆናል ማለት ነው። youngest modulus is tensile stress divided by the tensile strain and it is denoted by the symbol y። እንዲሁም ደግሞ በy እዚህ ጋር ሲምቦል አድርገን ማስቀመጥ የምንችል ይሆናል ማለት ነው። እንዲሁም እንደገና ደግሞ the SI unit of stress is Newton per meter square or Pascal እንዲያርገን ማስቀመጥ የምንችል ይሆናል ማለት ነው። ስለዚህ ይሄንን በዚህ ካነሳን the relation between stress and strain ደግሞ እንመልከት። the relation between stress and strain እዚህ ጋር እንደምትመለከቱት ከዚህ ዲያግራም ላይ እዚህ ጋር እነዚህ ሁለት ኦብጀክቶች አሉ ወይም ደግሞ ሮድ a rod of length L ኖት እዚህ ጋር እንደምትመለከቱት L ኖት የሚባል ሌንግዝ ወይ ደግሞ ኦሪጂናል ሌንግዛችን አለን። ዘን ይህን ሌንግዝ ላዩ ላይ ቴንሳይል ስትረስ ኤፍ ብናሳርፍበት በዚህም ፎርስ መጀመሪያ ከነበረው የተወሰነ ያህል ሌንግዝ ይጨምራል ማለት ነው። ቼንጅ ኢን ሌንግዝ። ስለዚህ ኦሪጂናሊ ከነበረው አሁን ላይ ያገኘነው የተወሰነ ያህል ሌንግዝ ጨምሯል ማለት ነው። ኦሪጂናሉ ሲደመር ቼንጅ ለውጥ ያደረገው ሌንግዝ። ይሄ ደግሞ እዚህ ጋር እንደምትመለከቱት በኤክስ አክሲስ በኩል ላይ ስትሬን አለን፣ በዋይ አክሲስ በኩል ላይ ደግሞ ስትረስ አለን። ይህም ደግሞ በስያሜ the stress versus strain diagram for a ductile material ብለን እንጠራዋለን ማለት ነው። again about ductile material ከዚህ ቀደም ያየነው ኮንሰፕት ነው። ስለዚህ አንድ ማቴሪያል ኢላስቲክ ነው የሚባለው እስከዚህኛው ፖይንት ያም ኢላስቲክ ሊሚቱ ድረስ እስከሆነ ድረስ ብቻ ነው። ወይም ደግሞ አንዳንዴ yield ሊሚት ተብሎ ይጠራል። ኢላስቲክ ሊሚት ኦር yield ሊሚት። ስለዚህ ከዚህ እስከዚህ ያለው ፓርት ያ ማቴሪያል ኢላስቲክ ቢሄቪየር ሊያሳየን ይችላል። ወይም ደግሞ ይሄንን ፓርት ኢላስቲክ ሪጅን ተብሎ ይጠራል ማለት ነው። እስከዚህ ፖይንት ድረስ ያለው ሪጅን። አጌን ከዚህ በላይ ደግሞ ከሄድን ያ ማቴሪያል ወደ ቀድሞ ይዞታው መመለስ አይችልም፣ ወይም ደግሞ ፕላስቲክ ሊሚት ውስጥ እየገባ ነው ያለው ማለት ነው። ስለዚህ ይሄኛው ሪጅን ደግሞ እንዳጠቃላይ we call this region the plastic region። ይሄን ደግሞ ፕላስቲክ ሪጅን ብለን የምንጠራው ይሆናል ማለት ነው። ስለዚህ በቀላሉ ኢላስቲክ እንዲሁም ደግሞ ፕላስቲክ ሪጅናችንን ማግኘት እንችላለን ከዚህ ከስትረስ ስትሬን ከርቭ ላይ። ኦኬ እዚህ ጋር ለምሳሌ አሁን ይልድ ስትረሳችን ቅድም እንዳልነው ስትረስ ሲካፈል ለስትሬን ነው። ስትረስ ማለት ደግሞ ፎርስ ኦቨር ኤሪያ ነው። ፎርሳችን ግን ቴንሳይል ፎርስ ወይም ደግሞ ቴንሳይል ስትረስ አፕላይ ሊያደርግልን የሚችል ፎርስ ነው። ደን ስትሬን ደግሞ እንደምናውቀው ቼንጅ ኢን ሌንግዝ ኦቨር ኤል ኖት ነው። ለምሳሌ እዚህ ጋር አንድ ማቴሪያል ቢኖረን ይህንን ብንወስድ ላዩ ላይ የሆነ ማስ አለ። ስለዚህ ይሄ ማስ ወደ ታች ፑል ያደርገዋል ማለት ነው። ይሄንን ሮድ
ይሄ ማለት ነው። ይሄንን ሮድ ወርታች ፑል ያደርገዋል። ሶ ይሄንን ፎርሙላ አሳክለን መጻፍ እንችላለን። እዚህ ጋር እንደምትመለከቱት ይሄ ማቴሪያል ክብ ነው ወይም ደግሞ ሮድ ሼፕድ ነው። እዚህ ጋር እንደምትመለከቱት ሶ የሰርክልን ኤሪያ የምንጠቀም ይሆናል፣ ምክንያቱም ፎርሱ እዚህ ላይ ስለሚያርፍ። ሶ ኤሪያ እኩል ይሆናል ፓይ አር ስኩዌርድ የክብ ኤሪያ ማለት ነው። እንደገና ደግሞ እዚህ ላይ የሚያርፈው ፎርስ ዌት ነው የሚሆነው፣ ምክንያቱም ማስ አለን ወርታች ነው እየተሳበ ያለው። ሶ the force would become weight ወይም ደግሞ mass times gravity። እነዚህ ሁለት ተርሞች አመተን ደግሞ ውስጥ ማስገባት እንችላለን። ኦኬ so this is the metallic rod and when an external force F is applied perpendicularly to the cross sectional area A of a rod ከዚህ ጋር perpendicular ስለሚያርፍ ነው የዚህ የክቡን ኤሪያ የምንወስደው ማለት ነው pi r square its length increases to a new length። ስለዚህ መጀመሪያ የነበረው ሌንግዝ ወደ አዲስ ሌንግዝ ይጨምራል which is L naught plus L ኦሪጂናል ሌንግዙ ሲደመር change in L አሁን የሚጨምረው አዲሱ ሌንግዛችን። ስለዚህ our original length L naught አለን፣ እንዲሁም ደግሞ the cross sectional area A አለን። ስለዚህ እነዚህ ሁለቱን አመተን ስንተካት እዚህ ውስጥ y እኩል ይሆናል mg በፎርስ ቦታ ላይ because weight ነው ብለናል mg times L naught over ኤሪያችን ደግሞ ፓይ አር ስኩዌር change in L። ስለዚህ ይህንን ፎርሙላ በመጠቀም ያንግስ ሞዱለስን አሁንም ሶልቭ ማድረግ ይቻላል ማለት ነው። ኦኬ ቴብል 3.2 the young modulus of different substance in Newton per meter square። እዚህ ጋር እንደምታዩት የተለያዩ አይነት ማቴሪያሎች አሉ፣ ተንግስተን፣ ስቲል፣ ኮፐር እያለ ይቀጥላል። አጌን በዚህ በኩል ደግሞ the young's modulus አለ በኒውተን per meter square። ሶ መጽሐፋችን ላይ as a key concept the young modulus is a property of the material that tells as how easily it can stretch። ስለዚህ the young modulus የሚነግረን ምንድነው? the property of the material that tells us how easily it can be stretched። አንድ ማቴሪያል ምን ያህል ነው ስትሬች መደረግ የሚችለው የሚለን የሚለካን ወይ ደግሞ ሜጀር የሚያደርግልን ፕሮፐርቲ ያንግስ ሞዱለስ ልንለው እንችላለን ማለት ነው። እዚህ ጋር ስትሬች ብቻ አይደለም and deform and is defined as the ratio of tensile stress to tensile strain የሁለቱ ሬሽዮ ነው ቅድም እንደሰራ ነው ማለት ነው። ጥሩ the young's modulus for steel is large, thus steel is more elastic in comparison to other materials mentioned in the table። በቀደሙ ቴብል ላይ በቴብል 3.2 ላይ እዚህ ጋር እንደምትመለከቱት ከተንግስተን ቀጥሎ ስቲል ከፍተኛ አማውንት የሆነ ያንግስ ሞዱለስ አለው። ይህ የሚያሳየው ምንድነው? ይሄ ማቴሪያል እንደልቡ መሳሳብ ይችላል ማለት ነው። so the young's modulus for steel is large, thus steel is more elastic in comparison to other materials mentioned in table። ስለዚህ ኢላስቲክ ማቴሪያል ነው ማለት ወዲያው ብሪትልም ደግሞ አይሰበርም ማለት ነው። require large force to produce a small change in their length። ስለዚህ ይህን ደግሞ የሚያሳይ ምንድነው? ላያቸው ላይ ትንሽዬ change in length እንዲያርፍባቸው በጣም ትልቅ ፎርስ ነው የሚያስፈልጋቸው። በዚህም ብዙ ሸክሞችን ያለምንም ፌሊየር መሸከም ይችላሉ። ለዛም ነው በብዙ ቦታ ላይ በስትራክቸር ላይ እንዲሁም ደግሞ በተለያዩ አይነት ቢልዲንጎች ላይ ሊሆን ይችላል ትላልቅ ነገሮች ላይ ብረትን አዘውትረን የምንጠቀመው። ስለዚህ to increase the length of a thin steel wire of area 0.1 cm square by 0.1%። ለምሳሌ የአንድ ስቲል ዋየር ሌንግዝን ለመጨመር ከፈለግን ኤሪያ 0.1 cm square ካለው 0.1% እርገት ላይ መጨመር ብንፈልግ force of 2000 ኒውተን is required። ይሄን የሚያክል ፎርስ ፈልጋል ማለት ነው። ስለዚህ ይሄን ያህል በጣም አድቫንቴጅስ ነው ስቲል ዋየር። እንግዲህ እነዚህ ፎርሙላዎችን ወደ በኋላ የምንመጣበት ይሆናል። ወደ ጥያቄዎችን ኤግዛምፕሎች ስንሰራ በጣም ሲምፕል ነው። ፎርሙላ ከተጠቀም ብዙ የሚያስቸግር ነገር የለውም። the force required to produce same strain having same area are ለምሳሌ አሉሚኒየም ነው ብንመለከት 690 ኒውተን ፎርስ። ስለዚህ የቀደሙ እንዳየነው ስቲል a force of 2000 ኒውተን ሬዚስት ማድረግ ይችላል። ነገር ግን አሉሚኒየም 690 ኒውተን ብቻ ነው 0.1% ሌንግዝን ሊጨምርልን የሚችለው። ስለዚህ በትንሽ ፎርስ ወዲያው ይዞታውን ያማጣት ፕሮባቢሊቲ ያለው ማለት ነው። ስለዚህ የሚያሳየው ምንድነው? ይዞታውን በቀላሉ በትንሽ ፎርስ ሊያጣው ይችላል ማለት ነው። እንደገና ብራስ ደግሞ በ900 ኒውተን፣ ኮፐር ዋየርስ 1100 ኒውተን። ስለዚህ እነዚህ ነገሮች ስንመለከት ያንግስ ሞዱለስ ፕሮፐርቲያቸው እጅግ በጣም ጠቃሚ ሆኖ እናገኘዋለን። ከፍተኛ የሆነ የያንግስ ሞዱለስ ሪዛልት ወይ ደግሞ የያንግስ ሞዱለስ ቫልዩ ያላቸው ማቴሪያሎች ከፍተኛ የሆነ ቼንጅ ሌንግዝን ለማሳረፍ ትልቅ ፎርስ የሚያስፈልጋቸው ይሆናል ማለት ነው። ስለዚህ ከዚህ ምን ማለት እንችላለን? ስቲል is more elastic than copper, brass and aluminum። ከነዚህ ማቴሪያሎች አንፃር ስቲል is more elastic። እዚህ ጋር እንደምትመለከቱት የስቲል 20 times 10 raised to 10 ነው። የኮፐር የብራስ የአሉሚኒየም ደግሞ
ከ20 ያነሰ ነው። ለዚህ ነው ከፍተኛ የያንግስ ሞዱለስ ያላቸው ማቴሪያሎች አሪፍ ናቸው የሚባሉት። Again, it is preferred in heavy duty machines and in structural designs። ስለዚህ ትላልቅ ማሽነሪዎች ላይ ብረትን የምንጠቀመው እንደገና ደግሞ በትላልቅ ስትራክቸራል ዲዛይኖች ላይ አሁንም ብረትን ስቲልን የምንጠቀም ይሆናል። The Young modulus is relevant only for solids since only solids can have well-defined lengths and shapes። ይሄ በጣም ወሳኝ ፖይንት ነው። The Young modulus is relevant only for solids። ለሶሊድ ማቴሪያል ብቻ ነው ሪሌቫንት የሆነው። ምክንያት ሶሊድስ ካን ሃቭ ዌል ዲፋይንድ ሌንግዝ ኤንድ ሼፕ። ይሄ ግልጽ ነው እንደምናውቀው። ለዛ ነው ከሌንግዝ እና ከሼፕ ጋር ሶሊድ የሆኑ ማቴሪያሎች ስለሚያያዙ ማለት ነው። በጣም አሪፍ። መጽሐፋችን ላይ ኤግዛምፕል አለ። ኤግዛምፕል 3.5 and 3.6 ሶ በተከታይ ቪዲዮ እንመለስ። ኦኬ ኤግዛምፕል 3.5 a 1.6 ሜትር ሎንግ ስቲል ፒያኖ ዋየር። ኦኬ ጊቪንግ ክራይቴሪያ ሌንግዛችን ኤል ኖት 1.6 ሜትር እንደገና ደግሞ የኛ ማቴሪያል is given so ከዚህ ላይ የምናገኘው ምን እንደሆነ እናውቃለን። ያንግስ ሞዱለስ ሎንግ ስቲል ፒያኖ ዋየር ነው። ስለዚህ የዚህ ደግሞ ያንግስ ሞዱለሱ 2 times 10 the power of 11 ኒውተን ፐር ሜትር ስኩዌር። ኦኬ and has a diameter of 0.2 centimeter. Diameter 0.2 centimeter, which is equivalent to 0.2 times 10 the power of minus 2 meter. Okay, how great is the tension in the wire? Okay, how great is the tension? ያ ማለት the required term ይፈልጉ የተባልነው tension force እሱን ነው ማለት ነው። force ነው የተፈለገው in the wire if it stretches 0.25 cm when tightened። ኦኬ በጣም ሲወጠር 0.25 ቼንጅ አድርጓል። ቼንጅ ሌንግዛችን 0.25 ሴንቲሜትር። ይህም ወደ ኢኩቫለንት ዩኒት ስንቀይረው 0.25 times 10 the power of minus 2 ሜትር። በጣም አሪፍ። ከዚህ በኋላ እንግዲህ ሶልቭ ማድረግ ነው ሶሉሽን። ስለዚህ አሁንም ከያንግስ ሞዱለስ ፎርሙላ ያንግስ ሞዱለስ ስትረስ ኦቨር ስትሬን እሱን ስናሰላ የምናገኘው መጨረሻ ላይ ኤፍ ኤል ኖት ኦቨር ኤ ቼንጅ ኢን ኤል ነው። የምንፈልገው ደግሞ ፎርስ ነው። ስለዚህ ደግሞ ወደ ፎርስ ስንጽፈው ፎርስ ነው ብለን ስንጽፍ ፎርስ ማለት ዲስ ታይምስ ዲቫይድ ባይ ዲስ ዋን ሶ ያንግስ ሞዱለስ ታይምስ ኤሪያ ታይምስ ቼንጅ ኢን ኤል ዲቫይድ ባይ ኤል ኖት። አሁን እያመጣን ቁጥሮች መተካት ነው ውስጥ። ስለዚህ ያንግስ ሞዱለስ አለን ኦፍ ኮርስ አለን። ኤሪያ መጀመሪያ እንስራለት። ስለዚህ ኤሪያ ማለት ፓይ አር ስኩዌር ነው። አር ማለት ደግሞ ዲያሜትር እዚህ ጋር 0.2 ነው። ሶ ከዚህ ላይ አወር ራዲየስ would be ይሄ ለሁለት ማካፈል ነው። ሶ 0.2 over 2 would be 0.1 times 10 the power of minus 2 ሜትር። ይሄ ያለ ማለት ነው ራዲየሳችን። እሱን አመጣን እዚህ ጋር እንተካለን። ሶ pi times r square 0.1 times ኦኬ ሜትር ፓይ ማለት 3.14 ሶ ይሄን ስናሰላ ኤሪያ ስንት ይመጣል? 3.14 times 10 the power of minus 6 ሜትር ስኩዌር እንደዚህ የምናገኝ ይሆናል ማለት ነው። ስለዚህ እነዚህ ሁለት ዩኒቶች አመጣን ዩዝ መተካት ነው ፎርስ ውስጥ ዋይ ስንት አለን? ይሄ ስንት አለን? ይሄ ስንት አለን? ተከፋለ እዚህ። ስለዚህ እንስራቸው። ዋያችን እዚህ ጋር እንጻፈው። ፎርስ እኩል ይሆናል ዋይ ስንት ነው? ዋይ 2 times 10 raised to 10 11 so 2 times 10 raised to 11 times area ራሱ እዚህ ጋር እንሰርሰናል። so 3.14 times 10 the power of minus 6 times change in L 0.25 times 10 raised to minus 2 over L naught will be 1.6 meter so 1.6 ሜትር በቃ እነዚህ ማካፈል ነው። ሶ ይሄን ሰርተን ስናካፍል 981.25 ኒውተን ይሄን ያህል ፎርስ ላይ አፕላይ ተደርጓል ማለት ነው። ይሄን ያህል ሌንግዝ እንዲጨምር። ስለዚህ
እንዲያርገን ፎርሳችንን የምናገኝ ይሆናል ማለት ነው። ስለዚህ ከዚህ የምንመለከተው ምንድነው ፒያኖችን ላይ በጣም ላርጅ ቴንሽን ፎርስ የሚያርፍባቸው ስትሪንጎች ይህንን ሌንግዝ ጨምረው ያው ከብልሽት ለመከላከል ኮርድ ሊጨመርባቸው ይገባል ብለን ማስቀመጥ እንችላለን። ጥቅሙም ይሄን ነው እንግዲህ ከዚህ ላይ የምንረዳው። እንዲህ ከሰራን በኋላ ይሄንን ፎርስ ካገኘን ይሄን ፎርስ ሬዚስት ማድረግ የሚችል ኮርድ ላይ ሊገጠምለት ይገባዋል። በጣም አሪፍ። ስለዚህ ኤክሰርሳይዝ ኤግዛምፕል 3.5 ደን ወደ ኤግዛምፕል 3.6 ደግሞ እንቀጥል። ኦኬ ኤግዛምፕል 3.6 a pendulum consists of a big sphere of mass. Okay, mass is given which is 30 kg hung from the end of a steel wire that has a length of 50 meter. Okay, lengthአችን 15 ሜትር a cross sectional area of area is given which is 9 times 10 to the power of -6 meter square and the young modulus of young modulus የስቲል ነው። ስለዚህ 200 times 10 to the power of 9 ወይም ደግሞ 2 times 10 to the power of 11 ማድረግ እንችላለን። አንድ ነው። ኒውተን per meter square. Find the tensile stress on the wire and the increase in its length. ኦኬ እዚህ ጋር ሁለት ጥያቄ ነው የጠየቅነው። so find or the required terms እነዚህ given ተርሞቻችን ናቸው። አንደኛ ፈልጉ የሚለን ምንድነው the tensile stress and the change in length is how much። እነዚህ ነገራት እንድንፈልግ ነው የተፈለገው። ኦኬ ሶሉሽን። ስለዚህ ይሄን ዲያግራማቲካሊ ለማሰብ ያው እዚህ ጋር something ዲ ነገር እና ዋየሩ እዚህ ጋር አለ እና ስፊር የሚመስል ማስ ነገር እዚህ ጋር ተሸክመዋል። ኦኬ ይሄ ነው የኛ ስቲላችን። ስለዚህ ፎርስ ይኖራል ወደታች እንደምናውቀው which is weight force አይደል። እኛ የምንፈልገው ግን the stress ነው። እዚህ ስትሪንግ ላይ ያለውን ስትረስ ያው ስለ ስትረስ ስለ ስትሬን እሱ ነገር አውርተናል። ስለዚህ እሱን የምንፈልገው አንደኛ ላይ። ሌላው ደግሞ የተወሰነ ሌንግዝ ጨምሯል። ያ የጨመረው ሌንግዝ ደግሞ ምን ያህል ነው በዚህ ፎርስ ኤንድ the stress አፕላይ የተደረገበት ቁጥር። በጣም አሪፍ። ስለዚህ ከኢንጀምር the tensile stress። ስለዚህ ቴንሳይል ስትረስ እንደምናውቀው ፎርሙላቸው ምንድነው ቴንሳይል ስትረስ ፎርስ ኦቨር ኤሪያ። ፎርስ አለን የለንም፣ ነገር ግን ፎርሳችን እንደሆነ እናውቃለን ዌይት ፎርስ አይደል። ሶ ዌይት ፎርስ ደግሞ ማስ ይፈልጋል፣ አጌን ግራቪቲ ይፈልጋል። ስለዚህ አስዩሚናል ግራቪቲያችንን ግራቪቲ would be ስንት እንውሰድ 9.81 ሜትር ፐር ሰከንድ ስኩዌር እንውሰድ። ኮመንሊ ያው አቬለብል ስለሆነ 9.81 መውሰድ እንችላለን። ስለዚህ ዌይት ማለት እዚህ ጋር ዌይት ፎርሳችን ማስ ታይምስ ግራቪቲ ነው። ሶ ማሳችን ስንት ነው 30 ኬጂ 30 ሲባዛ ግራቪቲ 9.81 9.81 ይሄን አባዛ 294.3 ኒውተን ይሄን እናገኛለን ማለት ነው። ኦኬ እንዲህ የምናገኘው ነው ዌይታችን። ደግሞ አውር ፎርስ ኤሪያ አለን፣ ኦፍ ኮርስ ኤሪያ አለን። ሶ አሁን በጣም ሲምፕል ነው። ይሄን አመተማ ተቃጭ ውስጥ። ስለዚህ ዌይታችን ወይ ደግሞ ፎርሳችን በእኛ ኬስ 294.3 ኒውተን ሲካፈል ኤሪያ 9 times 10 to the power of -6 ሜትር ስኩዌር ይሄ ማካፈል ነው። ይሄ ሲካፈል መጨረሻ ላይ 32.7 times 10 to the power of 6 ኒውተን ፐር ሜትር ስኩዌር ስትረስ ላዩ ላይ ያርፍበታል ማለት ነው። ኦኬ ይሄን ያህል ስትረስ ላዩ ላይ ያርፍበታል። ይሄ አንደኛ ሪኳየርድ መልስ ነው አንሰር። ኦኬ ይሄን ሶልቭ አድርገን አሁን ደግሞ ወደ ቼንጅ ኦፍ ኤል ደግሞ እንሂድ። ይሄን ደግሞ እንዲህ ብለን ስራ አሁንም ያው ከመናውቀው ነገር ነው የምንነሳው። ስለዚህ ፍሮም ያንግስ ሞዱለስ ፎርሙላ ፎር ቢ ያንግስ ሞዱለስ ፎርሙላ ቴንሳይል ስትረስ ኦቨር ቴንሳይል ስትሬን ነው። እንደ አጠቃላይ ደግሞ እነሱን አምተን ደግሞ ሶልቭ ስናደርግ ኤፍ ኤል ኖት ኦቨር ኤ ቼንጅ ኢን ኤል ነው። ፎርስ ኦቨር ኤሪያ ኦቨር እንዲህ ነበር እንዲመጣል ማለት ነው ስንገለብጠው አይደል። ሶ ከዚህ ከያንግስ ሞዱለስ ፎርሙላ ቼንጅ ኢን ኤል ለማውጣት ሲምፕል ነው። ምክንያት ዋይ እናውቃለን፣ እንደገና ኤፍ ኦልሞስት እዚህ ጋር አግኝተናል ይወጣል። ያው ይሄ ሰርተናል። ኤል ኖት አለን፣ ሶሪ ይሄው እዚህ ጋር 15 ሜትር ኤ አለን ኤሪያ። ስለዚህ ቼንጅ ኢን ኤል ለማግኘት ሶ ሲምፕል ነገር ነው። ስለዚህ ኢን ተርምስ ኦፍ ዲስ እንጻፈው። ሶ ኢን ተርምስ ኦፍ ቼንጅ ኢን ኤል ስንጽፍ ዲስ ታይምስ ዲስ ዋን ስናደርግ ዋይ ኤ ቼንጅ ኢን ኤል እኩል ይሆናል ኤፍ ኤል ኖት። ሶ ይሄን ስለምንፈልገው ኦቨር ዋይ ኤ ይሄን ካንስል እናድርግ። ስለዚህ
ቼንጅ ኢን ኤል ማለት ኤፍ ኤል ኖት ኦቨር ዋይ ይሄ ማለት ነው። ስለዚህ ኤፍ አለን ኦፍ ኮርስ አመት እንተከታለን 294.3 ኒውተን አይደል? ያ 294.3 ኒውተን ሲባዛ ዘ ኤል ኖት ፓርት which is 15 ሜትር 15 ሜትር ሲካፈል ዋያችን ደግሞ 2 times 10 to the power of 11 2 times 10 to the power of 11 times area 9 times 10 to the power of minus 6 9 times 10 to the power of minus 6 ይሄን ሶልቭ ማድረግ ነው። ይሄን ሶልቭ ስናደርግ መጨረሻ ላይ ስንት እናገኛለን? እዚህ ጋር ጻፈው 24 5.25 times 10 to the power of minus 5 ሜትር 245.25 times 10 raised to minus 5 ሜትር እናገኛለን። ከፈለግን ደግሞ ይሄንን እኛ ወደ ሚሊሜትር ማስቀመጥም እንችላለን። ወደ ሚሊሜትር ማስቀመጥ ሚሊሜትር እንደምናውቀው 1 ሚሊሜትር 10 to the power of minus 3 ሜትር ነው። ስለዚህ ይሄንን ወደ 10 to the power of minus 3 ብንቀይረው እንዴ ለምናደርገው 245.25 times 10 to the power of minus 3 ስንት ቀረን? 10 to the power of minus 2 ይሄንን እዚህ ላይ ተገርበስ። ስለዚህ 10 to the power of minus 2 ማለት ወደ ኋላ 2 ና ማለት ነው አይደል? 1 2 እዚህ ይገርፋል 2.45 ይሄ ጠፋ ማለት ነው times 10 to the power of minus 3 ሜትር። ስለዚህ 10 to the power of minus 3 ሜትር ማለት ደግሞ ምንድነው? 1 ሚሊሜትር። ስለዚህ 2.45 ሚሊሜትር ማድረግ እንችላለን። ይሄ መልስ ነው በሜትር፣ ይሄ መልስ ነው በሚሊሜትር። so this is the required answer። ይሄን ያህል ሌንግዝ ተስቧል ማለት ነው። ኦኬ ያ ስፊር እዛ ስቲል ማቴሪያል ላይ ሲቀመጥ፣ ስለዚህ ሁለቱንም እንዲህ ባለ መልኩ መስራትና መጨረስ እንችላለን። በጣም አሪፍ እንቀጥል። ኦኬ ኤክሰርሳይዝ 3.4 መጽሐፋችን ላይ ገጽ 72 ላይ አለ። እንዲሁም ደግሞ ኤክሰርሳይዝ 3.5 መጽሐፋችን ላይ ገጽ 74 ላይ አጌን ሪቪዥን ኩዌስችንስ በዚህ ሴክሽን ስር መጽሐፋችን ላይ ፔጅ 77 ላይ አለ። ስለዚህ እነዚህን ሶስት ጥያቄዎች አንድ ባንድ እናያቸው። እንደተለመደው መጀመሪያ የካልኩሌሽን ፓርቶችን እንስራ። ያ ማለት ኤክሰርሳይዝ 3.5 እንዲሁም ከዚህ ጋር ደግሞ ኩዌስችን ነምበር 2 ኩዌስችን ነምበር 3 ኤንድ ኩዌስችን ነምበር 4። ስለዚህ ሁለቱን በተከታይ ቪዲዮ አይተን እንመለስ። ኦኬ ኤክሰርሳይዝ 3.5 መጽሐፋችን ላይ ፔጅ 74 ላይ ጥያቄ ምንድነው የሚለው? ከላይ እንደምታዩት a copper wire is 1 meter long። ኦኬ given quote ላይ ያወጣን አብረን እንሂድ። a copper wire ስለዚህ የኛ ማቴሪያል ያው ማቴሪያሉን ማወቅ ከላይ ላይ የምንወስደው ቫልዩ ስለሚኖር ማቴሪያላችን ወይም ደግሞ ዋየራችን የሰራበት ማቴሪያል ከኮፐር ነው። ስለዚህ ኮፐር ከሆነ ደግሞ ከላይ ላይ ያንግስ ሞዱለስ ፍሮም ቴብል 3.2 ከዚህ ቀደም አይተናል። ያንግስ ሞዱለስ ፎር ኮፐር 11 times 10 raised to 10 Newton per meter square ነው። ኦኬ and its diameter is okay a copper wire is 1 meter long ሌንግዛችን 1 ሜትር and its diameter is 1 millimeter። ኦኬ diameter 1 ሚሊሜትር ይሄን ወደ ሜትር እንቀይረው 1 times 10 raised to minus 3 ሜትር። ኦኬ if the wire hangs vertically እሺ ዋየሩ ከላይ ወርታች ነው ሃንግ የተደረገው how much weight must be added to its free end in order to stretch it 3 millimeter። ኦኬ ስለዚህ ዋየራችን ለምሳሌ እንበልና እንደዚህ ነበር ከታች ወር ላይ የተንጠለጠለው and ጥያቄው የሚጠይቀው ምንድነው? እዚህ ጋር የሆነ ኦብጀክት ቢኖረን ይሄ ኦብጀክት ደግሞ የራሱ የሆነ weight አለው ወርታች ይሰበው ወይ ደግሞ ፎርስ ማለት ነው። የሆነ ማስ አለ እዚህ ኮፐር ዋየር ላይ ይሄ ኮፐር ነው ሲዩ። ስለዚህ ይሄኛው ነበር ፍሪ ኤንድ እዚህ ላይ ደግሞ መተን የሆነ weight ላይ እናስቀምጣለን ማስ ያለው። ስለዚህ ጥያቄው የሚጠይቀን how much weight must be added ምን ያህል weight እዚህ ላይ ማስቀመጥ እንችላለን to its free end in order to stretch it 3 ሚሊሜትር። ስለዚህ ቼንጅ ሌንግዛችን መጀመሪያ ከነበረበት ሌንግዝ 3 ሚሊሜትር ለመሳብ እንደዚህ ነበርን። ዘን የሆነ ማስ ስንጨምር ይሄ ምን ያህል weight እንዳለው አናቅም፣ ምን ያህል ፎርስ እንዳለው አናቅም። የሆነ weight ስንጨምር ግን መጀመሪያ ከነበረበት ሌንግዝ ይሄንን ወደ ሜትር ስንቀይረው 3 times 10 raised to minus 3 ሜትር። ይሄ ኦብጀክት መጀመሪያ ላይ ይሄ ኮፐር ዋየር መጀመሪያ ላይ 1 ሜትር ነበረ then 3 ሚሊሜትር ጨመረ። ስለዚህ ይሄን 3 ሚሊሜትር የጨመረልን ፎርስ ወይ ደግሞ weight ምን ያህል ነው ጥያቄው። the required term ፈልጉ የተባልነው weight is how much። ይሄ ነው የምንሰራው። በጣም አሪፍ ሶሉሽን እንደምናውቀው ያንግስ ሞዱለስ ያው የማቴሪያል ፕሮፐርቲ
ቼክ እንደሚያደርግ እናውቃለን። ሶ ያንግስ ሞዱለስ ማለት ስትረስ ኦቨር ስትሬን ነው። ስትረስ ማለት ደግሞ ፎርስ ኦቨር ኤሪያ አጌን ስትሬን ማለት ደግሞ ቼንጅ ኢን ሌንግዝ ኦፍ ዳት ማቴሪያል ኦቨር ዘ ኦሪጂናል ሌንግዝ ኤል ኖት። ስለዚህ ይሄ ማለት ደግሞ ኤፍ ታይምስ ኤል ኖት ኦቨር ኤ ታይምስ ቼንጅ ኢን ኤል እንዲህ ማለት ነው። አሁን ከዚህ ውስጥ የማናውቃቸው ተርሞች እና ማን ነው የሚሆኑት? ያንግስ ሞዱለስ እናውቃለን፣ ምክንያቱም ማቴሪያላችን ኮፐር ነው። የኮፐር ደግሞ ይሄ ነው ያንግስ ሞዱለሱ። ፎርስ አናውቅም፣ ይሄን የምንፈልገው። ኤሪያ እናውቃለን አናውቅም፣ ነገር ግን ማወቅ እንችላለን። ቢኮዝ የዋይሩ ኤሪያ ፎርሱ የሚያርፍበት እዚህ ጋር ዋይራችን ክብ ነው፣ ራውንድ ሼፕ ነው ያለው። ስለዚህ እዚህ ጋር ፎርስ አፕላይ ስለሚደረግበት እዚህ ጋር ነው ማለት ነው ኤሪያ የሚሆነው። ያም ደግሞ የሰርክል ኤሪያ ነው ያለው። ስለዚህ ኤሪያ ማለት ደግሞ ፓይ አር ስኩዌርድ። ስለዚህ ከዚህ ላይ ፓይ 3.14 ነው እናውቃለን። አወር ራዲየስ ደግሞ አር ስኩዌርድ። እዚህ ጋር ዲያሜትር ኢዝ ጊቭን ዲስ ዋን። ስለዚህ ራዲየስ ማለት ደግሞ የዚህ ሃፍ ነው። ያ ማለት 0.5 ታይምስ 10 ሬዝ ቱ ማይነስ 3 ሶ 0.5 ታይምስ 10 ሬዝ ቱ ማይነስ 3 ማይነስ 3 ሜትር ስኩዌርድ። ይሄን ስኩዌር ማድረግ አለብን። ስለዚህ ይሄን ስንሰራ ስንት እናገኛለን? 7.85 ታይምስ 10 ሬዝ ቱ ማይነስ 7 ሜትር ስኩዌር። ይሄን ያህል ኤሪያ ይኖርናል ማለት ነው። ዴርፎር ይሄ ያለን አጌን ኤሪያ አገኘን። ቼንጅ ኢን ኤል አለን ኦፍ ኮርስ አለን። ይሄው ኤል ኖት አለን ኦፍ ኮርስ 1 ሜትር። ስለዚህ ያመጣነው መተካት ነው ይሄ ሁላ። ስለዚህ በቅድሚያ ኢን ተርምስ ኦፍ ፎርስ እንጽፈው። ይሄንን ፎርስ ማለት ዲስ ታይም ዲስ ዋን፣ ያ ማለት ያንግስ ሞዱለስ እዚህ ጋር አለን ሲባዛ ቼንጅ ኢን ኤል ኦቨር ኤል ኖት። ደን ፎርስ ደግሞ ለብቻው ለማድረግ ኦቨር ኤሪያ ነበር፣ ኤሪያን እዚህ ጋር እናባዛለን። ስለዚህ ኤ እዚህ ጋር ይመጣል ማለት ነው። የአሁኖቹን ቁጥሮች እዚህ ጋር መተካት ነው። ሶ ያንግስ ሞዱለስ እንታለን 11 ታይምስ 10 the power of 10 11 ታይምስ 10 the power of 10 ታይምስ ቼንጅ ሌንግዛችን እዚህ ጋር ወደ ሜትር ወደ ተቀይሯል። ሶ 3 ታይምስ 10 ሬዝ ቱ ማይነስ 3 ታይምስ 10 ሬዝ ቱ ማይነስ 3 ሜትር። ኤሪያችን ይሄው እዚህ ጋር 7.85 ታይምስ 10 ሬዝ ቱ ማይነስ 7 ሲካፈል ኤል ኖት the original length which is 1 meter 1 ሜትር። ይሄንን ማስላት ነው። ስለዚህ ኦቨር 1 ስለሆነ የላኛው ብቻ ማባዛት ነው። እሱን ስናባዛ ስንት እናገኛለን? 259.05 ታይምስ 10 the power of 4 እናገኛለን ማለት ነው። 10 the power of 4 ሶሪ 10 minus 3 7 7 minus 7 0። ስለዚህ 259.05 ኒውተን የምናገኝ ይሆናል ማለት ነው። ይሄኛ መልሳችን ነው the required answer። በጣም አሪፍ። ኦኬ ሪቪው ኢኩዌሽን መጽሐፋችን ላይ ገጽ 77 ላይ ከአራቱ ጥያቄዎች ያው በቅድሚያ ካልኩሌሽን ፓርት ለምንሰራ ገልጽ ነው። ስለዚህ እዚህ ላይ ያሉት ካልኩሌሽን ፓርቶች ኩዌሽን ነምበር 2 3 and 4 ናቸው። ሶስቱን የምናየው ይሆናል። ከኩዌሽን ነምበር 2 እንጀምር። ኩዌሽን ነምበር 2 a wire increases by 10 the power of minus 3 okay given criteria change in L ደግሞ የጨመረበት length 10 the power of minus 3 okay a wire increases by 10 the power of minus 3 of its length የሌንግዙን 10 the power of minus 3 ነው የጨመረው። okay 10 the power of minus 3 ሜትር ሌንግዙ ማለት ነው። እንደዚህ እንጨምርበት። then when a stress of okay ከዚያን ደግሞ a stress of 1 times 10 the power of 8 Newton per meter square ላይ ያረፈ is applied to it calculate the Young modulus of material of the wire okay required term Young's modulus of the material ስንት ነው? ስለዚህ እሱን ሶልቭ እናደርጋለን። በጣም ኢዚ ሶሉሽን። ኦኬ እዚህ ጋር ግን ሉክ change in L ወይም ደግሞ ጥያቄው የሚለው ምንድን ነው? a wire increases by this of its length። ስለዚህ ስለ ስትሬን ነው እያወራን ያለ ነው። ምክንያቱም ስትሬን ማለት ወይም ደግሞ ሲምቦል እንጻፈው ስትሬን
ማለት change in length over L ነው ማለት። ስለዚህ change in L ማለት ከዚህ ላይ ደግሞ this time this one ነው strain times L ኖት ነው። ስለዚህ our strain is 10 the power of minus 3 ሜትር። ኦኬ የሰጠንኛ strain ነው ወይም ደግሞ a wire increases ዋየሩ ኢንክሪዝ ያደረገው 10 the power of minus 3 of its length ስለሆነ በሌላ ቋንቋ strain is given። anyways ግልጽ ነው ብዬ አስባለሁ። ስለዚህ from young's modulus ከyoung's modulus የምናስታውሰው ፎርሙላችን F L naught over A change in L። ስለዚህ የምንፈልገው y ነው እያንዳንዱን መተካት ነው። force over area stress አይደል? ወይም ደግሞ young's modulus ማለት stress over strain ነው። እነዚህን መተካት ነው። ስትሬኑን እናውቃለን። ስትሬን ማለት እዚህ ጋር 10 the power of minus 3 ነው የተሰጠን። ኦኬ ሜትር ዘግ የለም ሶሪ። ኦኬ ሶሪ ሜትር አይኖረን because strain is unitless አይደል? y ማለት አሁን our stress which is 1 times 10 the power of 8 newton meter square newton per meter square over our strain which is 10 the power of minus 3. okay 10 the power of minus 3 10 the power of minus 3 ይሄንን መስራት ነው። 1 times 10 the power of 8 times ይሄ ደግሞ ለሲወጣ plus 10 the power of plus 3 then this means 10 the power of 8 plus 3 11 newton per meter square. So our youngest modulus for this material would be 1 times 10 the power of 11 newton per meter square. The required answer በጣም አሪፍ። ስለዚህ question number 2 then ወደ question number 3 ደግሞ እንቀጥል። okay question number 3 a wire is stretched by 0.01 meter by a certain force. okay ስለዚህ given criteria a wire is stretched ስለዚህ change in length እንታለን 0.01 ሜትር by a certain force F okay F በሚባል ፎርስ ነው ይሄ ነገር ስትሬች የተደረገው። another wire okay ሁለት ዋየር ነው ያለን። ይሄኛው ዋየር 1 ነው W1 እንበለው። ዋየር 2 ደግሞ እዚህ ጋር አለን። የዚህ ፎርስ አለ by a certain force ለተባለን another wire of the same material okay of the same material ከሆነ youngest moduluሳችን የዚህ አንድ ነው ማለት ነው። then another wire of same material whose diameter and length are doubled to the original wire. okay so እዚህኛው ላይ the second material ላይ length ለምሳሌ L2 እንበለው በሁለት ቁጥር እዚህ ጋር እናስቀምጠው። የመጀመሪያው length double ነው 2y of L1 ማለት ነው። እንደገና ደግሞ ዲያሜትሩ twice of diameter 1 ነው። የመጀመሪያውን ዋየር ዲያሜትር እጥፍ ነው ማለት ነው። ዋየር 2 double to the original wire is stretched by the same force. okay ፎርሳቸው ምንድነው? ሴም ነው። እዚህ ጋር F የሚባል ፎርስ አለ። what will be its elongation ምን ያህል ነው የጨመረው? change in L ስንት ነው ነው? okay required የዚህኛው change in L 0.01 ሜትር ነው። የዚህኛው ደግሞ ምን ያህል ነው የጨመረው? ስለዚህ change in L of 2 is how much? ይሄን ዋን እንበለበት። በጣም አሪፍ። ስለዚህ ይሄንን ለመስራት from youngest modulus ጀምረን እንነሳ። okay solution የyoungest modulus ፎርሙላችን y እኩል ይሆናል F times L naught ሲካፈል A times change in L ነው። አሁን ከዚህ ላይ for wire 1 እና for wire 2 in terms of change in L በነጽፍ ይሄንን ፎርሙላ change in L ማለት A ሲባዛ ይሄ ነው። ሶ መጨረሻ ላይ ኦቨር እናደርጋለን። ያ ማለት F L naught ሲካፈል y over area ኤሪያው እዚህ ይቀመጣል ማለት ነው። ይሄን change in L እዚህ ጋር ስንወስድ ይሄን እዚህ ጋር እንቀይራለን። ይሄ ይመጣል። ሶ አሁን እኛ change in L1 is given እሱ እናውቃለን። የምንፈልገው 2 ነው የሁለተኛው ዋየር። ስለዚህ ለሱ ደግሞ እንዲህ ብለን እንስራ ነው። ሶ አሁን change in L1 F1 ነው የሚሆነው
ነገር ግን ኤፍ ኮንስታንት ነው ያለን። ስለዚህ ኤፍ እንበለው ኤል ኖት 1 ኦቨር ኤ ኤሪያችን ኤሪያ 1 እንበለው ቼንጅ ኢን ኤል ሶሪ ኤሪያችን ደን ዋያችን ዋይ ደግሞ ኮንስታንት ነው ሁለቱም ጋር። ስለዚህ ዋይ እንበለው ኮንስታንት ስለሆነ እንደገና ደግሞ ፎር ቼንጅ ኢን ኤል ቱ ደግሞ ኤፍ ኮመን ነው አሁንም ኤል ኦ ቱ አለው ኦሪጂናል ሌንግዝ 2 ኤሪያ ቱ ይኖረዋል። ምክንያቱም ዳያሜትሩ እዚህ ጋር ጥፍ ስለሚሆን ዋይ ደግሞ አለ ኮንስታንት ዋይ። አሁን ከዚህ ላይ ከሁለቱ ላይ ደግሞ ኤል ኦ ቱ የሁለተኛው ዋየር ሌንግዝ የመጀመሪያውን እጥፍ ነው ወይ ደግሞ ደብል ነው። ሶ ትዋይስ ኦፍ ኤል ኦ 1 እንደገና ዲያሜትር ነው የተባለው። ስለዚህ ኤሪያ ቱ ደግሞ ይሄንን መስራት እንችላለን። ኤሪያ ቱ ኢን ተርምስ ኦፍ ኤሪያ 1 ስለዚህ እሱን እንስራ። እኔ ብለን እንስራ። ሉክ ኤሪያ ቱ ማለት ፓይ አር ስኩዌርድ አር ማለት ደግሞ ራዲየስ ማለት ደግሞ ዲያሜትር ኦቨር 2 ነው አይደል? ስለዚህ ፓይ አር ስኩዌር ማለት ፓይ ዲ 2 ኦቨር 2 ስኩዌር ኦኬ ፓይ ዲ ስኩዌር ፓይ ዲ2 ኦቨር 2 the whole square ይሄ ማለት ነው። ስለዚህ ይሄ ማለት ደግሞ ምን ማለት ነው? ፓይ ዲ2 ስኩዌር ማለት ራሱ ዲ2 ስኩዌር ኦቨር 2 ስኩዌር ደግሞ 4። ነገር ግን ከዚህ ላይ ምን የምናውቀው ነገር አለ? ዲ2 ማለት የዲ1 2 እጥፍ ነው። ስለዚህ ዲ2 ማለት 2 እጥፍ ነው የዲ1 ተብለናል። ስለዚህ በዲ2 ቦታ ላይ 2 ዲ1 ማስገባት እንችላለን። እናስገባ ፓይ ታይምስ ዲ2 ቦታ ላይ 2 ዲ1 ስኩዌር አለን ኦቨር 4 ዘን ይሄ ማለት ፓይ 2 ስኩዌር 4 ዲ1 ስኩዌር ኦቨር ከስር 4 ይሄ ማለት አሁን እዚህ ጋር ካንስል አውት ማድረግ እንችላለን። ነገር ግን እንዲያርገን ጻፈው 4 ታይምስ ይሄን አውጥተን ዘን ፓይ ዲ1 ስኩዌር ኦቨር 4 4 ሲባዛ ፓይ ዲ1 ስኩዌር ኦቨር 4 ይሄ ማን ነው? ኤ2 ስለዚህ ኤ2 እንደዚህ መጣ። እዚህ ጋር ደግሞ ኤ1 ብንሰራ ኤ1 ማለት ፓይ ራዲየስ ማለት አሁንም ዲ ኦቨር 2 ነው። ስለዚህ ዲ1 ኦቨር 2 ስኩዌር ምክንያቱም ፓይ አር ስኩዌር ስለሆነ ደን እዚህ ጋር ማለት ኤ1 ማለት ፓይ ዲ1 ስኩዌር ኦቨር 2 አለ ሁለቱም ስኩዌር ስለሚሆን 2 ስኩዌር ደግሞ 4 ስለዚህ ኤ1 ማለት ፓይ ዲ1 ስኩዌር ኦቨር 4 ነው። ዩ ሲ ፓይ ዲ1 ስኩዌር ኦቨር 4 ስለዚህ ከዚህ ምን ማለት እንችላለን? ኤ2 ማለት 4 ታይምስ ኤ1 ኤ2 ማለት 4 ታይምስ ኤ1 ነው። ስለዚህ እዚህ ጋር ኤ2 ማለት 4 ታይምስ ኤ1 ነው ብለን ማስቀመጥ እንችላለን ማለት ነው። ኦኬ እንዲህ ባለ መልኩ ማስቀመጥ እንችላለን። አይ ሆፕ ግልጽ ነው። ስለዚህ አሁን እኛ ቼንጅን ኤል2 ለመስራት ይሄን ስለሆነ የምንፈልገው ፎርስ ኮንስታንት ነው ያላቸው፣ ዋይ ኮንስታንት ነው ያላቸው፣ ኤሪያቱ ደግሞ በዚህ መቀየር እንችላለን፣ ኤልኦ2 ደግሞ በዚህ መለወጥ እንችላለን ኢን ተርምስ ኦፍ 1 ስለዚህ አመተን ስራ እነሱ። ስለዚህ እሱ ስንሰራ እዚህ ጋር ቼንጅን ኤል1 ይሄ ነው። ቼንጅን ኤል2 ቦታ ላይ አሁን ያልናቸው ተርሞች እንተካበት። therefore ቼንጅን ኤል2 ምን ሆነ እዚህ ጋር እናገኘዋለን። ቼንጅን ኤል2 እኩል ይሆናል ኤፍ ኢዝ ኮመን ኤፍ ኤልኦ2 ደግሞ ወደ 2 ኦፍ ኤልኦ1 ኦቨር ኤ2 ፎር ኤ1 ከዚያን ወይ ደግሞ ኮመን ነው እሱ ለሴም ማቴሪያል ስለተባለ ይሄን ስናቀል 2 አለን እዚህ ጋር then 2f ኤልኦ1 ኦቨር 4a1 ወይ በሁለት አንድ በሁለት ሁለት ይሄ ማለት f ኤልኦ1 ኦቨር a1 y 2 1 ኦቨር 2 ማለት ነው። ወይ ደግሞ ከስር ብሎ ሁለት ማስቀመጥም ይቻላል። ስለዚህ አሁን ቼንጅ ኤል2 ስንት መጣ ማለት ነው? 1 ኦቨር 2 ኦፍ ኤፍ ኤልኦ1 ኦቨር ኤ1 ዋይ
በጣም አሪፍ። አሁን እዚህ ጋር ሉክ change in L1 ማለት ቅድም ስንሰራ FLO1 A1y ነበረ። ስለዚህ አሁን change in L2 ማለት 1/2 ታይምስ ይሄ ማለት ደግሞ ማን ነው? አሁን change in L1። ስለዚህ በዚህ ቦታ ላይ change in L1 ማስገባት እንችላለን። therefore 1/2 ታይምስ change in L1 ደግሞ ተሰጥቶናል 0.01 ሜትር። ሶ 0.01 ሜትር ይሄ ለሁለት ማካፈል ነው ማለት ነው change in L2 ለማግኘት። ስለዚህ 0.01 ሲካፈል ለሁለት 0.005 ሜትር። this is the required answer። ጥያቄው እንዲሰፊ ሆኖ ሳይሆን ያው እኔ ለማብራራት እንዲመቸኝ እንዲህ ትንሽ ሰፋ ያደረኩት። ኦኬ ስለዚህ ፈልጉ የተባልነው change in L2 ነበረ። change in L2 ደግሞ ከL1 ጋር ያለውን ሪሌሽን እዚህ ጋር አወቅን። እናንተ እየተካችሁ መስራት ትችላላችሁ። ሰው L1 ደግሞ ስለምናቅ አመተን ተካን መጨረሻ ላይ 0.005 ሜትር አገኘ ማለት ነው። ሶ ይሄ መልሳችን ይመጣል። በጣም ጥሩ። ሶ question number 3 is done። ወደ question number 4 ደግሞ እንቀጥል። ይሄን ጨረስን። ወደ question number 4 ደግሞ እንቀጥል። ኦኬ question number 4 a 200 ኪሎግራም ኦኬ given criteria ማሳችን 200 kg load is hung on a wire having a length of length L0 4 meter cross sectional area of area 0.2 times 10 the power of minus 5 meter square and the Young modulus 7 times 10 the power of 10 Newton per meter square. What is its increase in length required? What is its increase in length የተባለው? ስለዚህ change in L how much? so ይሄንን በምስላዊ ስንተረጉመው by using free body diagram ይሄን ያህል ማስ ያለው ኦብጀክት ሃንግ ተደርጓል ነው። ስለዚህ እንዲህ ነገር ነው ብንል ማቴሪያላችን ይሄ ቢሆን እዚህ ዋየር ላይ ይሄን ያህል ያንግስ ሞዱለስ ያለው ዋየራችን ላይ የሆነ ያህል ሌንግዝ ይጨምራል። ሶ ያን ሌንግዝ እንፈልግ የተባለው ሶ እዚህ ላይ ወርታች የሚሰው ምን አለ ማለት ነው ዌይት አለ ማለት ነው which is mass times gravity ማስ እንታለን 200 ሲባዛ ግራቪቲ ደግሞ 9.81 ስለዚህ ይሄን ስታባዙ 1962 ኒውተን ይሄን እናገኛለን our weight ወይ ደግሞ our force። ሶ አሁን ከዚህ ላይ ሶሉሽን እንበልና ኦልሞስት መስራት ጀምረናል። change in L ማለት ከያንግስ ሞዱለስ ፎርሙላ f L0 over a change in L ነው። ከዚህ ላይ in terms of change in L ስንጽፈው f L0 over ከስር ኤሪያ ያለን ይሄን ቦታ መቀየር ነው። ሶ ያን ጊዜ ይመጣል then change in L ማለት ፎርስ 1962 ሲባዛ L0 4 ሜትር ኤሪያ 0.2 times 10 the power of minus 5 ዋያችን 8 ሲባዛ 10 the power of 10 ሶ ይሄንን ሶልቭ ስናደርግ ስንት እናገኛለን 4905 times 10 the power of minus 5 meter. This will be the change in length. ይሄን ያህል ሌንግዝ ይጨምራል ማለት ነው our required answer። ስለዚህ question number 4 እንዲህ ባለ መልኩ ይጠናቀቃል ማለት ነው። በጣም አሪፍ እንቀጥል። ከኤክሰርሳይዝ 3.4 ስንጀምር ኤክሰርሳይዝ 3.4 what did you know about the Young's modulus of a material? ስለዚህ እስካሁን ድረስ ምን አወቃችሁ ከያንግስ ሞዱለስ ላይ ምን ተረዳችሁ ነው የሚለን። ሶ ይሄንን ስንመልስ እዚህ ጋር እንደምትመለከቱት ያንግስ ሞዱለስ እዚህ ጋር ይሄ ማቴሪያል አለን at original length L እንደገና ደግሞ እዚህ ማቴሪያል ላይ የተወሰነ ፎርስ ላይ ብናሳርፍበት የሆነ ሌንግዝ ይጨምራል። እዚህ ጋር እንደምትመለከቱት በደማቅ ሰማያዊ change in L therefore the Young's modulus የሚለን የአንድ ኦብጀክት ስትረስ ሲካፈል ለስትሬኑ የምናገኘው ሪዛልት ያንን ያንግስ ሞዱለስ ብለን እንጠራዋለን። እዚህ ጋር በተለምዶ የሚቀመጣል አንዳንድ ቦታዎች ላይ አንዳንድ መጽሐፍት ላይ፣ ነገር ግን እናንተ በዋይ ያዙት እንደ መጽሐፋችን። ሶ
ያው እንደምናውቀው ስትረስ ማለት ከዚህ ቀደም change in length over L ነው። ስትረስ ማለት ደግሞ force over area ነው። ስለዚህ ስትረስ to strain ይህን ለሁለት ማካፈል ነው ማለት ነው። ስለዚህ as a definition Young's modulus can be used to predict the elongation or compression of an object as long as the stress is less than the yield stress of the material። ስለዚህ ማቴሪያሉ መሸከም ከሚችለው አኳያ ላዩ ላይ የምናሳርፍባቸውን ፎርሶች መሰረት በማድረግ ያ ማቴሪያል ምን ያህል ሌንግዝ ይጨምራል፣ ምን ያህል ኮምፕረስ ያደርጋል የሚለውን የምንለካበት ወይ ደግሞ ሜጀር የምናደርግበት ነገር ነው። እንዲሁም ደግሞ ፕሪዲክት ልናደርግበት የሚጠቅመን ነው ማለት ነው። ሶ እንደ አጠቃላይ it is the property of the material that tell us how easily it can be stretched and deformed። በጣም ጥሩ። ቀጣዩ ደግሞ ቲዮሪ ፓርት the reviewing question number 1 in the Young experiment if the length of the wire and the radius are both doubled okay የዋየራችን ሌንግዝ እና የራዲየሳችን ደብል ቢያደርግ what will happen to the value of the Young modulus የያንግ ሞዱለስ ቫልዩ ምን ይመጣል ነው የሚለን። በጣም አሪፍ። ስለዚህ እዚህ ጋር እንደምናየው ደብል የምናደርጋቸው ማን ነው? ሌንግዝ ኦፍ ዘ ዋየር ኤል እንዲሁም ደግሞ ራዲየስ ሁለቱን ደብል እናደርጋለን። ስለዚህ ሁለቱን ደብል ስናደርግ ያንግ ሞዱለስ ምንድን ነው የሚሆነው ነው። ሶ the Young's modulus እኩል ይሆናል ስትረስ ኦቨር ስትሬን። ሶ the length is double ስለተባልን ኤል እኩል ይሆናል 2ኤል ማድረግ እንችላለን። ስለዚህ በኤል ቦታ ላይ 2ኤልን ማስገባት የምንችል ይሆናል። ዘን ስትሬን እንደምናውቀው ቼንጅ ኢን ኤል ኦቨር ኤል ነው። ሶ በኤል ቦታ ላይ 2ኤልን ስናስገባ ቼንጅ ኢን ኤል ኦቨር 2ኤል፣ ይሄ ማለት ደግሞ 1 ኦቨር 2 ቼንጅ ኢን ኤል ኦቨር ኤል ማለት ነው። ስለዚህ ከዚህ ላይ የምናየው ምንድነው ማለት ነው? our strain get reduced by half በግማሽ ቀንሷል ማለት ነው 1 over 2 change in L over L ስለመጣ። እንዲሁም ደግሞ the radius double ስለተባልን r ቦታ ላይ 2r ማስገባት እንችላለን። so the stress እኩል ይሆናል force over area። let's assume that force is constant tensile forceአችን constant ነው ብለን ብናስብ then radius ደግሞ የምናገኘው area ላይ ነው። so area እኩል ይሆናል pi r squared ነው። again pi is a constant number ስለዚህ area is directly proportional to radius square። አራችን 2r ከሆነ 2 ስኩዌር 4 ይመጣል። ይሄ ደግሞ ከስር ነው ያለው። ስለዚህ the stress is reduced by a factor of 4 አሁንም ስትረሳችን በ4 ያንሳል ማለት ነው 1 over 4 ይመጣል እዚህ ጋር። ስለዚህ ከነዚህ ከሁለቱ ፖይንቶች ላይ ያንግ ሞዱለስን ስንፈልግ ስትረስ እዚህ ጋር ሰርተናል፣ ስትሬን ደግሞ እዚህ ጋር አለ። ሶ ሁለቱን ላይ ደግሞ ስንቀላቀላቸው the combined effect on the Young's modulus would be ይሄን የምታዩት ነው ማለት ነው። the Young's modulus እኩል ይሆናል ስትረስ ኦቨር ስትሬን፣ ስትረስ ሲካፈል ለስትሬን። ስለዚህ ስትረስ ማለት ፎርስ ኦቨር ኤሪያ ነው። ስለዚህ ፎርሳችን ይሆንና እንግዲህ ኮንስታንት የሆኑ ተርሞችን እዚህ ጋር እናስባቸው። ሶ 1 ኦቨር 4 አለን። አወር ስትረስ እዚህ ጋር ኦልሞስት በ4 እንደሚቀንስ አውቀናል። አወር ስትሬን ደግሞ በሃፍ ይቀንሳል እዚህ ጋር ምክንያቱም ስትረስ ኦቨር ስትሬን ስለሆነ። ስለዚህ 1 ኦቨር 4 ታይምስ ዲስ ኦቨር ዲስ ይሄን ታባዙት 2 ይመጣል። So if both the length and the radius are doubled, the Young's modulus will be twice the original value። መጀመሪያ ከሚያገኘው ቫልዩ ላይ 2 እጥፍ ይሆናል ማለት ነው Young's modulus-አችን። ጥያቄያችን ይሄ ነበር። what will become the Young's modulus ነበር የሚለን 2 እጥፍ ይሆናል። በጣም ጥሩ። ኦኬ ይህን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ደግሞ የምንመለከተው ቶፒክ ሴክሽን 3.5 ስታቲክ ኢኩሊብሪየም። ስለዚህ ይህን በቀጣይ የምንመለከት ይሆናል ማለት ነው። መልካም